ኢትዮጵያ ልማት ባንክ ለአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች አገር አቀፍ ስልጠና በወላይታ ሶዶ ከተማ በመስጠት ላይ ይገኛል። በኢንዱስትሪ ልማት ስራ ላይ የሚሳተፉ አካላት በክህሎት የዳበሩና ተወዳዳሪ እንዲሆኑ ይህንን መሰል ስልጠና መሰጠቱ ፋይዳው ትልቅ መሆኑን የደቡብ ክልል ምክትል ርዕሰ መስተዳድር ማድረግ የከተማ ልማት ዘርፍ አስተባባሪና የከተማ ልማት ኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ገዙ ስልጠናውን በንግግር በከፈቱበት ወቅት ተናግረዋል። ኢንዱስትሪ ልማት ላይ የሚሳተፉ አካላት በእውቀት በኪሎ ዳብሮ ስራውን እንዲጀምሩ ተወዳዳሪ እንዲሆኑ በቀጣይ በኢንዱስትሪ ልማት ወደ ላቀ ደረጃ እንዲያድጉ ፍላጎት ብቻ ሳይሆን ግዴታም ስላለብን ይሄ ስልጠና መሰረታዊ ነው ብለን እንወዛለን። ዓለም ባንክ ያዘጋጀው ስልጠና መሳተፋቸው በቀጣይ ከባንኩ ብድር ለማግኘት እንደ መስፈርትም ይቀመጣል ብለዋል። በዚህና በሌሎች ተከታታይ ስልጠናዎች ያለፉ ተበዳሪዎችን መፈለጋቸው አይቀርም፣ እንደ መስፈርት መምጣቱም አይቀርም። ስለዚህ ከዚህ በኋላ ያሉት አጠቃላይ የባንኩ ድጋፎች በእንደዚህ አይነት ስልጠና ላለፉት ተከታትለው የሚሰጡ ስልጠናዎችን የሚሳተፉ አካላት መሆናቸው የማይቀር ነው። በአገሪቱ ኢኮኖሚ መዋቅር ሽግግር እንዲመጣ ኢንተርፕራይዞች ከፍተኛ ሚና እንዳላቸው የደቡብ ክልል ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ኃላፊ አቶ ቢረጋ ብርሃኑ ተናግረዋል። ይሄ ከዚህ ስልጠና የሚወጡ ኃይሎች ነገ ትላልቅ ኢንዱስትሪያሊስቶች፣ ማኑፋክቸረሮች በክልላቸውም እንደ ሀገርም ከፍተኛ የሰው ኃይልም ጭምር ተጠቃሚ የሚያደርጉ የስራ እድል የሚፈጥሩ እንደሚሆኑ በእኔ በኩል በጣም ተስፋ አደርጋለሁ። ከውጭ ሀገር የሚገቡ ምርቶችን የሚተኩበት ምርቶቻቸውን ወደ ውጭ ሀገር ልከው የውጭ ምንዛሪ የሚያገኙበት በአጠቃላይ የኢኮኖሚ መዋቅራችንን አሁን ካለበት መዋቅራዊ ለውጥ እንዲመጣ ከምንም በላይ በማኑፋክቸሪንግ ኢንዱስትሪ ዘርፍ ያለው ትልቅ ሚና ይጫወታል ተብሎ ይታሰባል። ወቅታዊ ሀገራዊ ጉዳዮችና የኮሮና ቫይረስ ስርጭት በስራቸው ላይ አሉታዊ ተጽዕኖ በመፍጠር ላይ መሆኑን በስልጠናው የተሳተፉ ሰልጣኞች ተናግረዋል። ብድር ወስደ ብድር በሰዓቱ የማትመልስባቸው የተለያዩ አይነት ገጥሞች አሉ። በተለይ አሁን ሀገራችን በዚህ በለውጡ ጎዳና ላይ ባለችበት ጊዜ የሚገጥሙን የጸጥታ ችግር አለ። ምርትን ወደ ገበያ የማድረስ ትልቅ ችግር አለ፣ እንቅፋት አለ። ሰላም ሲኖር ነው ሁሉም ነገር እንቅስቃሴ። ይሄ ነገር እጅግ በጣም በስራ ላይ ጫና አሳድሮብናል። ሁለተኛ ደግሞ በሽታው ራሱ ከተለያየ ቦታ ተንቀሳቅሶ የሚመጡት ከስተመሮቹን እንደ ልብ ማስተናገድ እንኳን አልቻለም። ከልማት ባንክ የወሰደው ብድር ለመመለስ በጣም አስቸጋሪ የሚሆነው በምርታችን በስነታት ከምርት ካመረትን በኋላ ምርት መሰብሰብ ላይ ትልቅ ችግር ስለሚመጣ ኪሳራ ስለሚደርስብን ነው በአብዛኛው ለመክፈል የምንቸገረው። ኤኒዌይ ባንኮቹን በጣም ሳፖርት ያደርጉናል። ኢንተርፕራይዞች የሚገጥማቸውን ችግሮች ከክልል መንግስት ጋር በመነጋገር ለመፍታት ጥረት እንደሚደረግ የነገሩን የኢትዮጵያ ልማት ባንክ የወላይታ ሶዶ ዲስትሪክት ተጠባባቂ ስራ አስኪያጅ አቶ የኔ ነገዛኝ ናቸው። ኢንተርፕራይዞች የሚገጥማቸውንም የመሰረተ ልማት እና ሌሎች ተያዦችንም ስራዎች ለመፍታት አሁን ከዚህ ከክልል መስተዳድሮችም ጋር ከሚመለከታቸው ሴክተር አካላት ጋር በቅንጅት ለመስራት ነው እንግዲህ አሁን እየታሰበ ያለው። ይህን ስልጠና በአግባቡ ተከታትለው ከዚህ ስልጠና የሚያገኙትን እውቀት ወደ ተግባር ቀይረው ኃላፊነት በተሞላበት መንፈስ የታሰበ ያለውን የብልጽግና ጉዞ ስኬታማ የሚሆንበትን መንገድ እንዲያግዙ ነው መልእክት ማስተላልፈው።